ሌላው እጅ መጫን ውስጥ ምን አለ ከተባለ ሽግግር ወይም ተካፍሎ አለ መንፈሳዊ ተካፍሎ አለ ከአንዱ ወደ አንዱ የሚሻገር ነገር አለ የማርቆስ ወንጌል ምዕራፍ 16 ቁጥር 16 17 ምን ይላል ያመኑትን እነዚህ ምልክቶች ይከተሏቸዋል በስሜ አጋንንትን ምን ይላሉ ያስወጣሉ በአዲስ ልሳን ይናገራሉ የሚገል መርዝ ቢጠጡ ምን አይላቸውም አይጎዳቸውም ቀጥሎ ምን ይላል እጆቻቸውን ኪዳኑን ስሙ እጆቻቸውን በበሽተኞች ላይ ምን ይላሉ ይጭናሉ እነሱ ምን ይላሉ ይፈወሳሉ በሌላ አማረኛ ያመኑ ሰዎች እጅ ውስጥ የሚሻገር ነገር አለ ጤንነት ይካፈላል ማለት ነው ሰውየው ያዕቆብ አምስት ላይ መቶ ያዕቆብ ሲናገር ምንደው የሚለው ከእናንተ መካከል የታመመ ሰው ቢኖር ለቤተ ክርስቲያን ሽማግሌዎች ምን ይበል ይንገር የቤተ ክርስቲያን ሽማግሌዎችም ዘይትን ይዘው ይሂዱ ይልና ዘይት ቀብተው እጆቻቸውን ጭነው ምን ይበሉ ይጸልዩለት እግዚአብሔር በእምነት የቀረበውን ጸሎት ሰምቶ ኃጢአቱንም ይቅር ይላል በሽታውንም ምን ይለዋል ይፈውሰዋል ይጫኑ ነው የሚለው በሌላ አማርኛ እጅ መጫን የሚያሻግረው ነገር አለ ጢሞቴዎስ ላይ ሄዱ አንደኛ ጢሞቴዎስ አንደኛ ጢሞቴዎስ ምራፍ አራት ቁጥር 14 ላይ ጳውሎስ ለጢሞቴዎስ ምን አለው ደግሞ ሽማግሌዎች እጆቻቸውን በጫኑ ጊዜ ሁለት ላይ ሲሄድ ደግሞ እጄን በላይ ላይ በጫንኩ ጊዜ ይላል አንድ ላይ ሽማግሌዎች እጆቻቸውን በላይህ ላይ በጫኑ ጊዜ የተካፈልከውን ወይም የተቀበልከውን የእግዚአብሔርን ጸጋ ምን አትበል ነው የሚለው ቸል አትበል እጃቸውን ነበር በጫኑ በጊዜ መቼ መሰላችሁ እጅ ተያነበት ኦሬዲ የተሾመ ጊዜ እጅ በላዩ በመጣ ጳውሎስም በጫነ ሽማግሌዎች በጫኑ ጊዜ ወደ ውስጡ የተካፈለው የሥራ ጸጋ አለ የሚያስተነብ የሚያስፈውስ በድፍረት የሚያናግር የሚያስተምር ያንን ጸጋ ምን አትበላለው ቸላት በል እጅ በመጫን ቀን የተካፈልከውን የእግዚአብሔር ምን ጸጋ እጅ በመጫ ዛሬ እጅ ጭነው ወደ እናንተ ያሻገሩት የተበከለ ነገር ሁሉ ከደም ተጎትቶ ይወጣል ከአይምሮህ ይባረራል ስልጣናቸው ይሻራል ሐዋርያ ሥራ ምዕራፍ 8 ቁጥር 14 እና 19 ሐዋርያ ሥራ ምዕራፍ 9 ላይ ሐዋርያ ሥራ ምዕራፍ 19 ቁጥር 6 ላይ እናንተ አንብቡት ሐዋርያ ሥራ ምዕራፍ 19 ቁጥር 6 ላይ እንደዚህ ይላል ጳውሎስም እጆቹን በላያቸው ላይ እጆቹን በጫነ ጊዜ ይላል በመንፈስ ቅዱስ ምናሉ አሉ ነው የሚለው ተሞሉ ልሳን ተናገሩ ትንቢትንም ምናሉ ተናገሩ ከፍ ብሎ እንደዚህ ይላል በተጠመቃችሁ ጊዜ መንፈስ ቅዱስን ተቀበላችሁ ሲል አረ መንፈስ ቅዱስም እንዳላ አናውቅም እኛ በዮሐንስ ጥምቀት ነው ያለ ነው አሉት ከዛ ጳውሎስም ሁለት የሚያክሉ ደቀ መዛሙርት ናቸው ይላል እጁን በላያቸው ላይ ምን አለ ጫነ በመንፈስ ቅዱስ ምናሉ ነው የሚለው ተሞሉ ልሳን ተናገሩ ትንቢትም ምናሉ ተናገሩ እጅ ሲጫን የሚሻገር የሚገባ የሚሞላ የሚካፈል መለኮታዊ ተካፍሎና ስርዓት አለ አረ ምራፍ 9:17 ላይ ያለው ጳውሎስ ምን አለ አይኖቹ ከታወረ በኋላ ሐናን የሚባል ደቀ መዝሙር ወደ እርሱ መጥቶ ነው የሚለው እጁንም በላዩ ሲጭንበት። ከአይኖቹም ቅርፊት ሲወድቅ በመንፈስ ቅዱስም ሲሞላ አይቶ ነበር ይላል ሃናኒያም ቤተ መቅደስ እያለ ወደ እርሱ ጠጋለ ጳውሎስ ጳውሎስ አንተን ልኮኛል በላዩ በጫነበት ጊዜ ይላል ጳውሎስ ላይ እጁንም በላዩ በጫኑበት ጊዜ ቅርፊት የሚመስል ከአይኑ ወደቀ በመንፈስ ቅዱስ ምና ተሞላ መሞላት የሚሸጋገር ነገር አለው መውደቅ መነሳት አይደለም መካፈል አለው መሻገር አለው ከአንዱ ወደ አንዱ የሚሄድ ነገር አለው ሐዋርያ ሥራ ምዕራፍ ስምንትም ላይ ፊልጶስም ወደ አንዲት ከተማ ወርዶ ወንጌልን ምን አለ ነው የሚለው ሰበከ የእግዚአብሔርን መንግሥትና ክርስቶስን በሰበከ ጊዜ አጋነንቶች ወጡ ነው የሚለው በሽተኞችም ተፈወሱ ይላል በኢየሩሳሌም የነበሩ ዋነኛ ሐዋርያቶች ጴጥሮስም ዮሐንስም በከተማይቱ የሆነውን ድንቅ ተአምር የእግዚአብሔርን እጅ በሰሙ ጊዜ እጅግ ደስ አላቸው ይላል ወደ ከተማይቱም ወርደው ይላል በደቀ መዛሙርት አምነው በተጠመቁ ሰዎች ሁሉ ላይ ጴጥሮስና ዮሐንስ እጆቻቸውን ጫኑባቸው በመንፈስ ቅዱስ ምናሉ ነው የሚለው ተሞሉ ይላል ስምዖን የሚባለውም ጠንቋይ ወደ ጴጥሮስ ተጠግቶ ምን አለ ነው የሚለው እኔም እጅ ምጭንበት ሰው በመንፈስ ቅዱስ እንዲሞላ ይህንን ስልጣን በገንዘብ ልግዛችሁ አለ እጆቻቸውን በጫኑ ጊዜ በመንፈስ ቅዱስ ምን አሉ ነው የሚለው ተሞሉ የኢየሱስ አገልግሎት እጅ መጫን አለው እውር ላይ እጅ ጭኗል ለምጻም ላይ እጅ ጭኗል ደዌ የተያዘ ሰው ላይ እጅ ጭኗል ተፈውሰዋል እጆቻቸውን ይጭናሉ ምን ይላሉ ተብሏል ይፈወሳሉ ተብሏል እጅ ይጭናሉ መንፈስ ቅዱስን ይሞላሉ እጅ ሲጭኑ መንፈሳዊ ስጦታ ይሻገራል ያገኘ ሁሉ ነው ይጭንብህ ምን እንደሚጭንብህ አይታወቅም አታስጭን ይጭንአል ይጭኑበአል ዳውሎድ የሚደረግብ ነገር አለ ለምን ሰው ይወዳል በየቤቱ ዘይት አስቀምጦ በቃ እስኪ ጫኑብን ነው ጫኑብን ነው ጭኖብን ሄደ ከዛ በኋላ አንድ አንድ ሰው የውሸት የመናፍስ ተሳሰር ብቻ አይደለም አንዳንዱ የድህነት መንፈስ ጥሎበት ሄደ ፌበር አግኝቶ በሩ የተከፋፈተ ሰው ሶስት ቢት ነግሮ ልብ ድንገት ሲል እጁን ደግሞ ተወርሮ ይጨነባል ከዛ በኋላ ነገር ክስምስም ይላል እናውጃለን እኛ እሱ ጥላውን ጥሎባል ሰውየ አንዳንዱ እጅ ጭኖ ይወጣል ከዛ በኋላ ውጋት በሽታ ይጀምራል አንዳንዱ እጅ ጭኖ ይወጣል ቤተሰቡ ከዛ በኋላ ደግሞ ይበጣበጣል ምን ጥሎ ቤት እንደሚወጥ አታውቅ እቤት ስሙኝ እቤታችሁ ቤተ ክርስቲያን የሌለው አገልጋይ እንዳትቀበሉ እቤት ቤተ ክርስቲያን ያላከችውን አገልጋይ እንዳታሳድር እንዳትመግብ እንዳትጸልይ ያብረ መጽሐፍ ቅዱሳዊ አይደለም መጽሐፍ ቅዱሳዊ ፊሊሞናንም ቲቶንም ፊልጵስዮስንም ጢሞቴዎስንም አንብቡ የላክናቸውን ሰዎች አይደለም ይለው ጳውሎስ ቤተ ክርስቲያን የላከቻቸውን ሰዎች ነው የሚለው ቤተ ክርስቲያን የለው አንድ ጊዜ ዛፍ ላይ የጸለይኩ ነው ማድረው ይላል አንድ ጊዜ ጎዳና መንፈስ ነኝ ይላል ይሄ ከድንኳን እንዳታስገባ ዛሬ በምትወስደው ደምና ስጋ ራሱ ኔ ድንኳን ለእንዲህ አይነት መናፍስታዊ ጥቃት ዘጋዋለሁ የስንት ሰው ትዳር ነው ያፈረሱት ገብተው ሳንልክ የምትቀበለው እኮ ቤተክርስቲያን ከላከች ሄዱ ጎብኙ ጸልዩ ከተባለ በራበው ቁጥር ትዝ እያለው ቤት የሚመጣ ሰው በእግዚአብሔር መንፈስ የሰዎችን ህይወት መበከል ነገ ጀጅመንት ያመጣል ካልድሜያቸው ነው እንደዚህ አይነት ሰዎች የሚሞቱት ያፋታል ምን እንዳለ አታውቀው ለዚህ ነው እኛ ዘይት የምንቀባው ዘይት መካከለኛ የምናደርገው ንጹህ የሆነውን ትዳር በክለ ነው የምትወጣው ከዛ በኋላ ጤነኛ የነበረውን ቤት እጅ ጭነህበ ከዛ ውጋት ጀመረኝ እኔ የምነገራቸው እኔ ሁን በመንፈስ እይ ብባል ሰው ሲደውልልኝ እኔ ሁን ለምሳሌ ሰው ሲደውልልኝ አስራት የበላ ሰው እጁ ጥቁር ሁኖ ያለውን በመንፈስ ነው መላቸው እጁ ጥቁር እንደዚህ ስር ብሎ የእግዚአብሔር ስጦታን እንዳይቀበል ተይዞ አያለሁ ከዚ ሰዎች እዚህ አሁን ፊቴ ሲመጡ አስራት ትበላል ልም ትበላል እላለሁ በምን ደግሞ የምታየው ብትሉኝ እጃቸው የእግዚአብሔር ስጦታ ለመቀበል እምቢ ብሎ ስለማይ ሁለተኛ ብዙ ሰዎች ላይ ደግሞ የተሳሳተ ሰው እጅ አስጫሙ የሆነ ነገር ህይወታቸው ላይ ይገባ ና አመመኝ እንዲሁ እጅ አስጭነች ነበር እንደዚህ እደስል አሁ አንድ አገልጋይ ቤታችን ሚመጣ እንደዚህ እንደ ስፔሻሊ ይሄ እብደት ኮንፊዥን እብደት ይሄ መቀባጠር አዳረሱት እኮ አንድ ሰሞንማ የልተዳረሰ የለም ቤተ ክርስቲያን ይለሉ ቤተ ክርስቲያን ያላከችውን ሰው እቤት እንዳታስገባ መልአክ ከሆነ ብቻ ነው እሱ ሰማይ ነው ይላል መላአክ ቤት ከመጣ አብረ አሚን ብለ የሚልህ ተቀብለ እንደ ቃሉ ከሆነ አብረው ስራ ቸርች የሌለው መሬ የሌለው አባት የሌለው ሚልከው የሌለው ሰው መልእክተኛ የሆነው ጳውሎስ እነዚህ እነዚህን ሰዎች አሳልፌ ለሰይጣን ሰጠቻቸዋለሁ አለ ምክንያቱን ሲናገር ለፊሊሞና ሰዎች እነዚህ እነዚህን አሳልፌ ነው ለሰይጣን የሰጧቸዋል ምክንያቱም የምንልካቸውን መልእክተኞች አይቀበሉም እንግዳንም አይቀበሉም በቤታቸውም አያሳድሩም። ስለዚህ አባረሪያቸዋለሁ ለሰይጣን ማሳለፍ የሰጥቻለሁ ታልኮ ነው ሰው የሚያገለግለው ወደ ጤነኛው ስርዓት ነው መመለስ ያለባት ቸርች ሁለት ጥቅስ እንዳትፈሩ የሚያደርግ ዘለዋውያን ምዕራፍ አራት እናንተ ምዕራፍ ሶስትም ሙሉን አንብቡ ምዕራፍ አራትን ሙሉን አንብቡ ምዕራፍ አስራ ስድስት እስኪ ምዕራፍ አስራ ስድስት ከቁጥር ሀያ ጀምሮ ዘለዋውያን እሚለውን እንስማ ይካፈላል ወይ እውነት ነው ወይ አፖስትል የምትለው ጳውሎስ ጢሞቴዎስን እያስፈራረው አይደለም ይበርዛል እንደምትለው አዎ በአጥያታቸው እንዳትተባበር ራስን በንጽህና ጠብቅ የሚለው እውነት ነው ወይ አዎ ምን ይላል ዘለዋው ያምራፍ 16 አሮን ለቅድስተ ቅዱሳኑ ለመገናኛው ድንኳንና ለመሰውየው የሚያደርገውን ስርየት ከፈጸመ በኋላ እሺ በህይወት ያለውን ፍየል ወደፊት ያቀርባል ከፍ ብሎ እንደዚህ ያለ ሁለት ፍየል ይዞ ይንጣ አሮ ካህኑ ካህኑ አሮን ይላል በሁለቱ ፍየሎች ላይ እጣ ይጣል ይላል እጣ የወደቀበትን ለእግዚአብሔር አምላክ መስዋዕት አድርጎ ያቅርበው ደሙን በመሰውያው ቀንድ ላይ ይርጨው ይልና አሁን 16 ላይ የጀመረው ሁለተኛውን ፍየል በተመለከተ ምን ይላል ሁለት እጆቹን በህይወት ባለው ፍየል ራስ ላይ ይጫል እንደዚህ ነው ፍየሉን አምጥቶ በመሰውያው ፊት ሁለት እጆቹን በላዩ ላይ ይጫንበት ነበር እሺ የእስራኤላውያንን ክፋትና አመጽ ኃጢያታቸውን ሁሉ በሙሉ ይናዘዝበት እጁን በፍየሉ ላይ ከጫነ በኋላ ይላል የእስራኤላውያንን ኃጢያት አመጽ በሙሉ በላዩ ላይ ምን ይበል ነው የሚለው ይናዘዝበት አይደል ይናዘዝ አይደል የሚለው ይናዘዝ ማለት ኮንፌስ ያደርግ? ያሻገር ወደ ሌላ አካል እሺ እነዚህንም በፍየሉ ራስ ላይ ይጫኑ እሺ ይጫንባቸው ፍየሉንም ለዚሁ ተግባር በተመደበ ሰው እጅ ወደ ምረበዳ ይስደደው ፍየሉም ኃጢያታቸውን ሁሉ ተሸክሞ ወደ ምረበዳ ይሄዳል ይሄዳል ሰውየውም ፍየሉን ሰው ሲኖርበት በማይችል ስፍራ ይለቀዋል ይለቀዋል ሁለት የኃጢያት ስሬት ፍየል ይዘናል 16 ላይ አራትን እናንተ መልከቱ ሶስቱንም ዘለዋ ያንተ ሁለት ፍየል ይዘና አለና አንደኛው ፍየል ለጣይ ይውጣበት ለአሮን ለራሱ ለካህናቱ ራሱ መስዋዕቱ ነው ይቅረብ ደሙ በመሰዊያው ቀንዲል ላይ ይረጭ አለ ሁለተኛውን ፍየል ግን እግሮቹን እሰርና እጅን በላዩ ላይ ምንበል ጫንበት የእስራኤላውያንን ኃጢያት ሁሉ እርም ነገር ሁሉ መተላለፍ ሁሉ በደል ሁሉ በፍየሉ ላይ ምን በል ነው የሚለው ጫን አስቀምጥ አካፍል በላዩ ላይ ሰብስበህ አስቀምጥና አንድ ይህንን ፍየል ይዞ የሚሄድ ሰው ተሸክሞ ሩቅ አራዊት ወዳለበት ጫካ ወደ ሰው ቤት መመለስ ወደማይችልበት ምረበዳ ልቀቀው ቀጥሎ ምን ይላል የእስራኤልን ኃጢአት ሁሉ ተሸክሞ በምረበዳ ሲቅበዘበዝ ይኖራል እጅ ጭነ ተናገር ምን ይላል አለ ይሻገራል ይሻገራል ዘሁሉ አራትም ላይ ይሄንኑ ነው ይሻገራል ዛሬ የትኛውም የተሳሳተ እጅ ከሰማይ ያልሆነ ስልጣን የለለው መንፈሳዊ ኃይልና ክብር የለለበት ግን ለጨለማ በር የሆነ ነገር እላይ ላይ ተቀምጦ ቢሆን በስሙ ስልጣን ተሰበረ በጌታ በኢየሱስ ስም ከላይ ላይ ዛሬ ነፃ ወጣ አይምሮን ህይወትን መንገድን ሁሉ ለቀቀ እጅ እጁን ጭኖ ሾመ እጁን ጭኖ አካፈለ እጅ መጫን እጅን ለመጫን ምን አትበላለ ጳውሎስ አትቸኩል ጤነኛ ሰው ሲያገኛችሁ እጅ ሲጭን ደስታ ሀይ ስጦታ የመንፈሳዊ ክብርና የመንፈሳዊ ኃይል ወደ ህይወታችሁ ይሻገራል መነቃቃት ውስጣችሁ ይገባል ጸጋ ውስጣችሁ ይገባል የትንቢት ስጦታ ውስጣችሁ መፍለቅ ይጀምራል ልሳን በውስጣችሁ መቀጣጠል ይጀምራል ለምን እጅ በመጫን ውስጥ ወደ እናንተ የሚሻገረው ህያው የሆነ እግዚአብሔር ስጦታ ስላለ እጅ በጫነ ጊዜ ትንቢታዊ ቃል ልሳን ከውስጣችሁ ይፈነዳል ዘለዋውያን ምዕራፍ ሶስትም ላይ ያለላችሁ እጅ ጫን በበጉ ላይ አለ እጅህንም ጭነ ኃጢያትን ተናዘዝ ከዛ በመሰውየው ፊት ምን በለው ረደው ስሬት ስለ ስለሰውየው ኃጢያት በጉ ምን ይላል ይቀጣል እጅህን ምን በል ስለሚል ጫን ስለሚል እስኪ እጃችሁን ከፍ አድርጉ ናይናቹን ጨፍናችሁ ጌታዊ በሉ ባለማወቅ በሉ ባለመረዳት በሉ የተካፈልኩት ነገር ካለ በሉት ዛሬ በሉ ወደ ጤነኛው በሉ ወደ ቃል መንፈስ በሉ መጠቻ አለው በሉ ከሕይወቴ ላይ በሉት በኢየሱስ ስም በሉ ሽር አለው በሉ ከሕይወቴ ላይ በሉ በኢየሱስ ስም በሉ ሰብር ያለው በሉ አልቀበለውም በሉ ካንተ ያልሆነውን በሉ ከሰማይ ያልሆነውን በሉ ካንተ ዘንድ ያልሆነውን በሉ በኢየሱስ ስም በሉ ሽር አለው በሉ ከላይ ላይ በሉ አንስቻለሁ በሉ ከላይ ላይ በሎ በኢየሱስም ስም በሉ በሎ በኢየሱስም በሎ ስም በሉ ካንተ ያልሆነውን አልቀበለውም በሎ እንዴ እኛ ውስጥ ያለው ኃይል አይበልጥም እንዴ አፖስትል አንድ ስተተኛ ሰው እጅ ጭኖ በኔ ውስጥ ሊያካፍለኝ ይችል ይሆን ምክንያቱ ይሄ ነው ሊስን ሰው እጁን ሲያነሳ እጅ ማንሳት ምንድነው እጅ ማንሳት ምልክቱ መማረክ ፈቃድን ምን ማለት ነው መስጠት ነው በሌላ ማነኛ እጅ ሰው አንስቶ ፈቃድን ከሰጠ በኋላ አሁን ለምሳሌ ጻድቅ ነ ለምን ኃጢአት ተሰራለ በግድ ነው የሚሰራው ሰው ፈቅዶ ነው አደለ ይፈቅዳል መጀመሪያ ኮ ከማረጉ በፊት ውስጡ ይታገለዋል ሀሳብ ይመጣል ውስጥ ወደ ግራ ወደ ቀኝ ወደ ፊት ወደ ኋላ ሊጎትት ይሞክራል ከዚያ ያሸንፋል ተሸነፍክ ማለት ውስጥ ፈቀደ ለጉዳዩ በቃ ላድርገው ሚል ፈቃድ ስሰጠው ኃጢአት ተቆጣጥሮ ነድቶ ጉዳዩን ያስፈጽማል። ለምን ሊሰራ ቻለ ከተባለ እጅህን አነሳ አሚን አልክ ማለት ኦሬዲ ነገሩ እንዲሰራ ፈቅደሃል እጅ ጫነቢ ልበለ ውስጤ ደስ አላለው አልተቀበለው አላመነበትም ዝም አልኩት ምንም አይፈጠርም እጅ መጫኑ ለምን ነገሩን አሰራው ካልክ አሚንታ አለኩ አለ ዊል ካለ ኦሬዲ ኃጢአትን የማረግ የማድረግ ዊል ካለ እንዲህ አይነት ነገሮችን ደግሞ ውስጥ ገብተው እንዲሰሩ የሚያደርገውን ፈቃድ ኦሬዲ ከሰጠ እጅ በጫኑ ጊዜ በህይወት ላይ ሲሰራ ታየዋለ ለዚህ ነው እንደዚህ ቤል እንገራችሁ ትንቢት ይዞ የመጣ ሰው ትንቢቱን ይንገራችሁ አሚን በሉ የእግዚአብሔር ከሆነ መንፈስ ከመሰከረው ቃል ይዞ ከሆነ የመጣው ይስበክ አሚን በል የመንፈስ ምስክርነት ከሰጠ የመንፈስ ምስክርነት ከለለህ ግን በሼም እጅ እንዳታስጭን በሼም ሼም ይዞ በቃ ሰው ምን ይለኝ ሆነ ሰው ምን ያረጋል ወንድ አሜን ይሁንልኝ ብለ ከተቀበልከው ምንም ነገር ገብቶ አንተ ቤት የመስራት ፈቃድ አለው የሰራው ውስጣችሁ ከተቀመጠ የእግዚአብሔር ኃይል የበለጠ ኃይል ስላለው ሳይሆን ስለተፈቀደለት የተፈቀደው በሰማይ ሳይሆን በእናንተ ስለተፈቀደ አሁንም ደግሞ ፈቃዴን መልሻ አለሁ የትኛውም የተሳሳተ በሉት ከአንተ ዘንድ ያልተላከ በሉት ሰማይ የማያውቀው በሉት በሰማይ እጅ ያልተሰጠው በሉት የትኛውም የተሳሳተ ነገር አሚን ብዬ ቢሆን በሉ እጅ ተጭኖ ብ ቢሆን በሉት ዛሬ በሉ የቃል ብርሃን በሉ ወደ እኔ መጥቷልና በኢየሱስም በሉ ክጅዋለሁ በሉ ሽሬው አለው ባሉ አፋሬው አለው ባሉ በኢየሱስ ስም ባሉ አፋሬው አለው ባሉ ክቻው አለው ባሉ ወገምቼ ብዙ ነገር ወደ ሌላ ነገር ይሻገራል እኛውም መንፈሳዊ ዓለም የእግዚአብሔርን ዓለም ስለምንጠቀም ነው ምናልባት ጥንቆላ ውስጥ ልምድ ያለው ሰው ጥንቆላ ውስጥ ልምድ ያለው ሰው ይሄ ምስተር ልንገራቹ ጥንቆላ ውስጥ ሰው ሞት ሲመጣበት በሽታ ሲመጣበት በሽታ ኃይለኛ በሽታ ይዞ ሊገለው ወይ የሆነ ሞት ሲመጣበት ከብታምጡ ይላል ወይ አምጡ ይላል ከዛ ላያቸው ላይ የመጣውን ነገር ወደዛ እንስሳ አጋንንታዊ ሚስጥር አለው ወደዛ እንስሳ ያሻገሩታል ከዛ ልክ ሰውየውን ልክ እንደሚያመው ከትንሽ ደቂቃ በኋላ የሚያንቀጠቅጥ ከሆነ በጉ ወይም ዶሮ መንቀጥቀጥ ይጀምራል ከትንሽ ደቂቃ በኋላ ይሞታል ሰውየው ደና ይሆናል እንደዚህ እንደሚያሻግሩ አታቁም ከአንዱ ወደ አንዱ የሰው እድል የሰውን እድል ፈንታ የሰውን ዴስቲኒ አሻገሩ ወደዛ ጎበዝ ተማሪ የነበረውን ልጅ እስኪ ወረቀት ወይም ደብተሩን ወይ ከጸጉሩ የሆን ነገር ይዘና ብለው ደደብ የነበረውን ልጅ ደግሞ ደግመውለት ያኛው ደደብ ይሆናል ይሄኛው ጎበዝ ይሆናል አይደል ያንዱ ወደ አንዱ ይሻገራል ያንዱ ወደ አንዱ ምን ይላል ይመጣል አጋንንታዊ ነው ወገኖች እግዚአብሔራዊ አይደለም በቤት ሞት ቤት ሞት ቤት ሞት የሚመስል ነገር ቤት ልክ ሲመጣ ያሻግሩትና ጎረቤት ቤት ይጥሉታል መስከረም አንድ ሎሚ ምናምን አድርገው ምን እያደረጉ ነው ሰው ቤት ፌጦ የሚጥሉት የእኛን ጦስ እንደዚህ አዙረው አደለም የጦስ ዶሮ ይባላል አይደል ይሄው እንደዚህ ሰብስብ እዛ ይወረውሩታል ጦሱ እዛ ቤት ምን እንዲ እንዲገባ አይደለ ይሻገራል ማለት ነው አያችሁ እንዲህ ነው መንፈሳዊ ዓለም ወገኖች ስለፈቀድክለት ነው የገባው ዛሬ ፈቃድን አንስተሃል የትኛውም የተሳሳተ ያደነዘዘ የያዘ ድሃ ያደረገ ያደቀመ? መልካም ሞገስ መጥቶብ ፌበር መጥቶብ የበረከት ደጆች ተከፋፍተው መቼ ነው የቀዘቀዝከው መቼ ድንዛዜ የመጣብ መቼ ድካም ድካም የሚል ነገር የተጋባብ የሆነ ሰው ጭኖብ ከሆነ ዛሬ በስሙ ስልጣን ተሰበረ እጀም በጫንኩ ዘይቱን ቀድሽ እጄም በጫኩ ጊዜ የትኛውም ስልጣን ከላይ ላይ ተቀደደ የእግዚአብሔር እጅ በላይ ላይ መጣ ለበረከት የሚያነቃህ ነገር መጣ የሚያስኬድ ነገር መጣ በጤንነት የሚያኖር ነገር መጣ ለዘለዓለም ረፍት ውስጥ የሚከት ነገር መጣ ከፍ የሚያደርግ ነገር መጣ